تكسو يودك أون سجع دينجل ماريا ميزوالج سلازيس عند ما نيوم سو متعدس عن لبات أوكي داعم متعدس مفتر عن لباتنو سو يا يعني يودك أون سجع بميازو كذان صار فوسي أسفل قال متعدس ماريا متعدس عن لبات ولن كتنا قرن يجي تاچيني مراي تاچي يجيس كريستوس أمانه ويهونو سجاو ينساو سجاو السو متعدس أسفل لباليالن ورد تعلق نفاقي يم ياسكيرنو بونو مسافك لسين النجاري يعني يودك أون سجع بميازو من أسفل لقاتل متعدس أسفل لقاتل سو ككزاستي موت أتصل على بعض مدهاني توانو جيتا لا صار مالته لا ما بيتاجنم سو جيتا متو ما موت نبرة بس بيتاجن سان نقرات يموت ولا ما بيتناتنا ما بيتاجن كده سنجل مارم وبيت وانا يتو ودواتال نسه نانا يتو ودواتال لازم نو سلامون وبيت عالبكي نور علت منم نور نكافيتات أنت عالبس وندري لباس مرجمة عدم ويمدمو يعدم بدل مرجمو ودرسوا عن دال تلالفه يمينا قرن تلقوا مسرجانو إيه كمسألة كدوس كفل راسو موندماتشنم عبارة توتال نقدرن كهمنو كمقدس كاسوتوش عن شيء تبل تالش أجزاءه يا ثابت لي يمي أدراو بمنفسونو نقدرن زاري بانشي بأكارو يادرال بمنفسو يعجنيو تينا برون أجزاءه عن شيء نشاون بأكال مسج يسوي لجوش بزا مرجع مست عندك أيو مسألة كدوسينا قرنال سلازي النزي هلو يادام لجوش بمرجم سالو ما بيتاچن قدس ድንግል ማርያምን ከዚህ መርገም አንጽቶ ባይጠብቅል ኖሮ አለ እንደነሰዶምና እንደገሞራ በጠፋን ነበር ብሎ ተናገረ ውድ የተዋዱ ልጆች አምላካችን ቤታችን ቅድስት ድንግል ማርያም ንጽህናዋ ቅድስናዋ ልክ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብሎ ይመጣ አይደለም ከኦሪትም ጀምሮ ትነገር ነበር ብለን ስንናገር አስቀድሞም ኢሳይያስ ስለ ድንግልናዋ እንደተናገረው ሁሉ ስለ ንጽህናዋም ተናግሯል አነጋገር የተነሳ እንዳስደነግጥ ህቡ ስሞችን እንደሰጠው ቅዱስ ገብርኤልን መድህንኤል ህያውታኤል አውካኤል ተርቡታኤል ግኤል ዝኤል ቡኤል የሚባሉትን ስሞችን እግዚአብሔር አምላክ ለእመቤታችን ቅድስት ድንግል ማርያምን ሊያበስር ሲሄድ ከቃሉ አነጋገር አይታ እንዳስደነግጥ የሰጠው የራሱ ስሞች ነው ለእርሷም ጭምር ነው ሰው የሆነው ጌታ ለድንግል ማርያም ጭምር ነው የሳው የጌታችን ሰው መሆን ለቅድስት ድንግል ማርያምም ያስፈልጋታል እንዴት ያለን እንደሆነ እመቤታችን ኃጢያትን አልሰራችም አለ እንጂ ያኃጢያትን ስጋ ወይም ያንን የወደቀውን ስጋ ለካቶሊኮች ኃይለ አረማዊት ብለን መታስተምር ቅድስት ቤተክርስቲያን ይለችንም አው መዳኒቷ ነው መዳኒቴ ብላ ተጠራዋለች ነገር ግን አዳምን እንዳዳነው ሳይሆን ኃጢያት የተባሉ ሳይነካት ከኃጢያት አስቀድሞ አዳናት ብለን ነው የምንናገረው እግዚአብሔር አምላካችን ለሁላችንም የምናስተውልበት ልብ ከፎቁ ወርዶ እንደተጎዳው ሰው እንደሚመሰል ሁሉ እመቤታችን ቅድስት ድንግል ማርያም ደግሞ ከፎቁ ሳትወርቅ ወይም መርገም ያዳም መርገም ሳይደርስባት አስቀድሞ እግዚአብሔር አዳናት ብለን ነው የምናስተምረው ዶቱ ስብሐት ምስለ ኢየራቡሁ ወመንፈስ ቅዱስ በመላው ዓለም የምትገኙ ውድ ኦርቶዶክሳውያን የተዋሕዶ ልጆች እንዲሁም የሎቱ ሰባብ ቤተሰቦች እንደምን ቆያችሁኝ አሜን እግዚአብሔር አምላካችን ጊዜ ለንስሐ እድሜ ለፍስሐ ሰጥቶ ልክ እንደኛ እንደ በደላችን እንደ ኃጢአታችን ሳይቆጥርብን እንደሱ እንደ ብዛህ ምሕረቱ እንደ ቸርነቱ ጠብቆን ይችን ቀን ቀድሶ ባርኮ ሰጥቶናልና ክብር ምስጋናው ይግባው በዛሬው ቪዲዮዬ ብዙዎቻችሁ በጠየቃችሁኝ መሰረት ወንድማችን አክሊል ባስተማረው ትምህርት ላይ ተነስተን ብዙ የምንማማራቸው ጉዳዮች አሉ ከቪዲዮ ብዙ ነገር እንደምትጠቀሙበት ተስፋ አደርጋለሁ እስከ ቪዲዮ መጨረሻ ድረስ ቆይታችሁ የአበው አስተምሮት የሊቃውንቶቻችን አስተምሮት የቅድስት ቤተክርስቲያናችን በአጠቃላይ አስተምሮቷ ምን እንደሚመስል ተረዱበታላችሁ ትልቁም ነገር ትይዙበታላችሁ ለቻናሌ አዲስ ሆናችሁ ደግሞ ሰብስክራይብ ላይክ ሼር በማድረግ ቤተሰብ መሆን ትችላላችሁ ቤተሰብ ሆናችሁ የደወል ምልክቷን ካላበራችሁ ደግሞ ሁሉ ጊዜ ምን የምስራውን ስራ YouTube ወደናንተ ተደራሽ እንዲያደርግ ኖቲፊኬሽን ኦል የምትሏን የደወል ምልክታችሁን መጫናችሁ እንዳዘነጉ እስከ ቪዲዮ መጨረሻ አብራችሁን ቆዩ ጌታ የሞተው ለእርሷም ጭምር ነው ሰው የሆነው ጌታ ለድንግል ማርያም ጭምር ነው የሳው የጌታችን ሰው መሆን ለቅድስት ድንግል ማርያምም ያስፈልጋታል እንዴት ያለን እንደሆነ እመቤታችን ኃጢያትን አልሰራችም አለ እንጂ ያኃጢያትን ስጋ ወይም ያንን የወደቀውን ስጋ አላዘችም ማለት ነው የእመቤታችን የቅድስት ድንግል ማርያም ንጽህናዋ ቅድስናዋ እንዲሁ የመጣ አይደለም ነቢያት አስቀድመው የተናገሩላት ሐዋርያት የሰበኩላት ሊቃውንት አባቶቻችን ደግሞ ያመሰጠሩባት ነው ስለዚህ መጽሐፍ ቅዱስ ሐዋርያቶች ምን ብለዋል ነቢያቶችስ ምን ብለዋል የሚለውን እንመልከት ነቢያችን ቅድስት ድንግል ማርያም በእውነት የሚታደስ ስጋ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አዳምን ለማዳን እንደመጣ መጽሐፍ ቅዱስ በረምባርጎ ይነግረናል አክሊል በጣም የምወደና የማከብርህ እንዲሁም ደግሞ ለሐዋሪያዊ መላሾችን የምሰጠውን ለመናፈቃኖች ለምሰጣቸው መላሾች በጣም እጅግ የምከታተልና የምወደህ ወንድሜ ነህ በቅድሚያ ያው አንድ አንድ ጊዜ ከሰው ልጅ ስተትም አይጠፋም ስተቶች ይኖራሉ እነዛ ስተቶችን ደግሞ እየተራረምን እንደዚህ ምክንያቱም ሶሻል ሚዲያ ላይ ያለን ሰዎች እኛ የምናጠፋውን ጥፋት ብዙዎቻችን እንደ ልክ አድርገው የሚቆጥሩበትም ነገር ስለሆነ በተለይ እንደዚህ ሃይማኖታዊ የሆኑ ነገሮችን ነገር ሲኖሩ ደግሞ እየተራረምን በወንድማዊ ፍቅር ብዙዎቹን ወጣቶችን አንቀታሃል መጽሐፍ ቅዱስ እንዲያነቡ የመጽሐፍ ቅዱስ ልምድ እንዲኖር ያው አንተን ያየመችስ እንደዚህ አይነት ነገሮችን መጽሐፍ ቅዱስ ማንበብ ምን ያህል እንደሚጠቅምና ምን ያህል የመናፍቃን ጥያቄዎች ትክክል እንዳልሆነ አስተምሮታቸው ትክክል እንዳልሆነ እየገለጥክ ታሳያለህ ያንን ነገር በጣም ማከብርልህ ነው በጣም እጅግም በጣም የምወድልህ ነው ነገር ግን እመቤታችን ቅድስት ድንግል ማርያም ያ የወደቀውን ሥጋ አለበሰችም ብለን አናስተምርም ላልከው ይሄ የሊቃውንት አስተምሮት ወይም ደግሞ ሐዋሪያት ያስተማሩት ትምህርት አይደለም ስተት ነው ምክንያቱም አሁን እንደዚህ በወንድማዊነት ስንመላለስ ወይም ደግሞ ስንተራረም እኔም አጠፋለሁ እኔም ያው የሰው ልጅ ነው መንፈሳዊ ፕሮግራም ስለሆነ ከመንፈስ ቅዱስ የምናገኘው ነገር ስለሆነ አንድ አንድ ጊዜ ተጻራሪ ወይም ደግሞ ያላወቅናቸው ነገሮች እንዲወተን ስንሳሳት የሚያርም ሰው ያስፈልጋል ያው እኔ ካንተ ተሽየም ተገኝቼም ሳይሆን ነገር ግን እንደገባኝ መጠን ቤተክርስቲያንም ደግሞ እንዳስተማሪችን መጠን ልክ የሚሆነውን ጠይቄበት ይሄ ነገር እንዴት ነው የሚለውን ነገር አንተም ደሞ ወንድሜ በለጠ ወደ ተሻለ ዕውቀት ተሸጋገርበታለህ ብዬ ስላሰብኩት ነው ተመልካቹም ይሄንን የሚያየ መይታችን ቅድስት ድንግል ማርያምን ልክ መርገመ አዳም እንደተላለፈባት ጥንታብሶ እንዳለባት አርጎ ሊያስብ አይገባምና ይሄ ትልቅ ስተት ነው ኑፋቄ ነውና ይሄንን የሚያስብ ሰው እንዳይፈጠር በሚለው ነው እንጂ ሌላ በመሰጣቸው ምላሾች ቪዲዮዎችን በጣም ሞድላቸው ነውና ታዲያ ይሄንን ለምንድን ስተት ነው ብላችሁ የምትመለከቱኝ ውድ ኦርቶዶክሳውያን ስቲል ግን ያንን የወደቀውን ሥጋ በመያዟ ምን ያስፈልጋታል መታደስ ያስፈልጋታል ሰው ከዛ ስቴት መውጣት ስላለባት መድኃኒቷ ነው ጌታ ለእርሷም ማለት ነው ለመቤታችንም ሰው ጌታ መጥቶ መሞት ነበረበት ሰው መሆን ነበረበት ለመቤት ስተቱ የቱ ጋር ተገኘ የምንለው መቤታችን ቅድስት ድንግል ማርያም ያ የወደቀውን ሥጋ ለበሰች ወይም ደግሞ የወደቀ ሥጋ ተብሎ የተገለጸው ማን ነው ያው የወደቀው ማን ነው አዳም ነው አዳም የለበሰውን ያን መርገም መቤታችን ጋርም ጥንታብሶ ነክቷታል ወይም ተላልፎባታል ጥንታብሶ መጀመሪያ ምንድነው ካልን ያው ብዙ ሊቃውንቶች ቅዱሳን እነ ቅዱስ አትናቲዮስ እነ ቅዱስ ቄርሎስ በተለያየ መንገድ ገልጸውበታል ግን ጥንታብሶ ማለት ከጥንት ጀምሮ የነበረ በደል ቀድሞ የተሰራ በደል ወይም ደግሞ ጥንታብሶ ማንን ፈጸመው ካልን አዳምና ሔዋን እግዚአብሔር አምላክ ገነት የመሰለን ተድላን ቦታን ሰጥቷቸው አንዲት ተዛዝን ወደነሱ አስተላልፎ የእግዚአብሔርን ተዛዝ ባለ መፈጸማቸው እግዚአብሔር አምላክ በአዳምና በሔዋን ላይ እጅግ በጣም አዘነ በዛም ላይ መርገም መጣባቸው በደላቸው ሳይሆን በደሉ ያመጣው እርግማን ነበረ ያ እርግማን ምንም እንኳን አዳምና ሔዋን በደል ሰርተው ቢሆንም እንኳን እርግማኑ ግን በልጅ ልጆቻቸው ተላልፎ ነበረ ለዚህም ነው ኢሳይያስ በትንቢቱ ላይ ጽድቃችን እንደ መርገም ጨርቅ ተቆጠረብን ያለው ምንም እንኳን ነቢያቶች ቅዱሳኖች የጽድቅን በጎን ሥራም ቢያደርጉ ገነትን የሚያል የተደላቦታን የሚያስገባቸው አልነበረም ከሞትን አላመለጡም ነበር ያንን ሲያመላክትልን ጽድቃችን እንደ መርገም ጨርቅ ተቆጠረብን ብሎ ኢሳይያስ በትንቢቱ ነግሮናል ስለዚህ ከአዳም ልጅ ልጆች የተላለፈው መርገም ነበር ስለዚህ ያ ሥጋ ምንድን ሆነ ታድሶ ያስፈልጓል የክርስቶስ ዋናው ያምላካችን ለስም አጠራሩ ከፍ ከፍ ይበልና የክርስቶስ መምጣት ያንን ሥጋ ሕያው እንዲያደርገው ይሄ መርገሙን ሞትን በሞት ድል እንዲያደርገው ዋነኛው ዓላማ ያንን ሥጋ ለማደስ ነው ስለዚህ ለዚህም ነው ኢሳይያስ መተላለፉን የመርገሙ በደሉ ሳይሆን መርገሙ በልጅ ልጅ እንደተላለፈ ነው እመቤታችን ቅድስት ድንግል ማርያም ያንን ሥጋ ለብሳለች ይያለ ነው ወንድማችን አክሊል የተናገረውና ይሄ ደግሞ የሚያመላክተን ታላቅ ኑፋቄን ያመላክተናል ምክንያቱም ከሥጋዋ ሥጋ ከነፍሷ ነፍስ እንደነሳ መጽሐፍ ቅዱስ ይነግረናል ያ ለብሰ ሥጋ ማርያም ነው ሊቁ ያሬድ ያለን የእመቤታችን ቅድስት ድንግል ማርያምን ሥጋ ለብሶልናል መጽሐፍ ቅዱሳዊ ጥቅሶችን እናመጣለን ነገር ግን እዚህ ላይ በረምብ እናወራበት ብዬ ነው መጀመሪያ ጥንታ አብሶን ካየን ከተመለከተን አዳምና ሔዋን የበደሉት በደል ነው አለን በደሉ ሳይሆን እየተላለፈ የመጣው መርገሙ በደሉ ያመጣው መርገም ግን በልጅ ልጆቻቸው እየተላለፈ ነበር ያንን ግን እኛ በቅድስት ቤተክርስቲያናችን አስተምሮ እመቤታችን ቅድስት ድንግል ማርያምን በደል አልነካተም ያ መርገም አልነካተም ንጽሕት አድርጎ ፈጥሯታል ብለን ነው ምናስተምረው ስለዚህ በደልና ታዲያ ያ ጎስቋላው ስጋ ምን አገናኘው ካላችሁ አዳም ይመጣበት ጎስቋላነትን ነው መጽሐፍ ቅዱስ የተለያየ መጽሐፍ ቅዱሶች ጥቅስም ብንመለከት አዳም በመበደሉ ያ መርገሙ ምንድነው ስጋ ያን ስጋ ማደስ ያስፈልገው ነበር ማን ነው የሚያደሰው ከሰማይ ያለ እናት የተወለደው አንድያ ልጁን ላከልን ወደ ምድር የወደቀውን ስጋ ድንግል ማርያም ይዟለች ስለዚህ እንደ ማንኛውም ሰው መታደስ አለባት ኦኬ ዳግም እንደ አዲስ መፈጠር አለባት ነው ሶ ያን የወደቀውን ስጋ በሚያዟ ከዛ አንፃር ፈውስ ያስፈልጋታል መድኃኒት ያስፈልጋታል ምድር ላይ ደግሞ አባት ሳያስፈልገው ራሱ ከቅድስት ድንግል ማርያም ከስጋዋ ስጋን ነስቶ ከነፍሷን ነፍስ ነስቶ ሰው ሆነ አለን ስለዚህ ያዳም በደል ወይም ደግሞ ያ ጎስቋላነት ታድሶ የሚያስፈልገው ስጋ እመቤታችን ቅድስት ድንግል ማርያም ለበሰች ካለን እመቤታችን ቅድስት ድንግል ማርያም መታደስ አለባት ብለን ከተናገረን የጌታችን የመድኃኒታችን ኢየሱስ ክርስቶስ አማናዊ ሆነው ስጋው የነሳው ስጋ እሱ መታደስ ያስፈልጋል ይያልን ወደ ታላቅ ኑፋቄ የሚያስከር ነው በእውኑ መጽሐፍ ቅዱስ ይሄንን ነገር ይደግፈዋል ወይ ታዲያ እመቤታችን ቅድስት ድንግል ማርያም ያ የአዳምን ስጋ ለብሳለችና ያ ጉስቁሉን የወደቀውን መርገመ ስጋ ወይም ደግሞ ጥንታ አብሶ እመቤታችን ነክቷታል የሚል መጽሐፍ ቅዱስ ይደግፈዋል ወይ ወይስ አይደግፈውም የሚለውን እንመልከት መጽሐፍ ቅዱስ በእውነት ይደግፈዋል መጽሐፍ ቅዱስ አይደግፈውም ለዛ ማስረጃ የሚሆነን ደግሞ መሐሊ ዘሰለሞንን ብንመለከት ሁለንተናሽ ውብ ነው በላይሽም ምንም ነውር የለብሽም ብሎ ገልጾልናል ኩለንታኪ ሰናይት እንተ ሀቤ አልብኪ ነውር ወኢ ምንቲኒ በላይሌክ ይላል ሰለሞን በመሐሊው ምዕራፍ 4 ከቁጥር 7 ላይ ስለዚህ ሁለንተናሽ ውብ ነው ብሎ ተናገረ ለእመቤታችን ቅድስት ድንግል ማርያም መጽሐፍ ቅዱስ በተደጋጋሚ ስናነብ ውበትሽም መርጧልና ስለ ውበቷ ይናገራል በርግጥ ነው ውበት ለኛ ለሰዎች ውጫዊ ውበት እንደምንናገረው ሁሉ በእግዚአብሔር ዘንድ ውጫዊ ውበት እግዚአብሔር ጋር ምንም ቦታ የለውም እኛ ውጫዊ ውበቱን አይተን ይሄ ከሌኮ ጥሩ ነው እንደዚህ ነው እንዲኖ ብለን እንደምንገልጸው ሁሉ እግዚአብሔር አምላካችን በጎ ስራችንን በጎ ምግባራችንን በጎ ቅድስናችንን አይቶ በእግዚአብሔር ዘንድ ውበት ተብሎ ይገለጻል ውሳጣዊ የሆነ ማንነቷ ቅድስናዋ ንጽህናዋ እመቤታችን ቅድስት ድንግል ማርያም ውብ እያለ መጽሐፍ ቅዱስ ይጠራታልና እመቤታችን ቅድስት ድንግል ማርያም መርገም አዳም እንዳልተላለፈባት የሚያሳየን ደግሞ ለዚህም ነው ውበትሽ እያለ ይናገራል ንጉስ ውበትሽ ያ ቅድስና የተላለፈው መርገም የለባትም እመቤታችን ቅድስት ድንግል ማርያም በመዋዕለ ስጋውያንም ስንመለከት ለተጠማ ውሻ ሳይቀል እንኳን የምትራራ እመቤት ነች ያለችን እንዲሁም ደግሞ በዶኪማስ ቤት ተገኝታ እንኳን ወይን ማለቁን ሳይነግሯት ጉለታቸውን አይታ ጉለታችንን ሳንነግራት የምትቦላ እመቤት ናትና እመቤታችን ቅድስት ድንግል ማርያም ውበቷን አይቶ ወዷታል ንጽህናዋን አይቶ ወዷታል ለዚህም ነው ሰለሞን ውበት አልብኪ ነውር ያላት ምንም ነውር ነቀፌታ የሌለብሽ ይያለ ይጠቅሳታል እመቤታችን ቅድስት ድንግል ማርያም በዘር የሚተላለፈው ኃጢያትና መርገም እንደሌለባት መጽሐፍ ቅዱስ ትልቅ ማስረጃ የሚሰጠን በመጀመሪያው የሉቃስ ወንጌል ላይ የምናገኘው የመላእኩ ብስራትን ነው አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት አንቺ ከሴቶች መካከል ተለይታ ደግሞ ጸጋን የተመላች እንደሆነች መጽሐፍ ቅዱስ ይነግረናል ጸጋን መመላቷ ሐዋርያው ቅዱስ ጳውሎስ የተናገረው ነገር አለ ወደዚህ ወደ ቆሮንቶስ ሰዎች በላከላቸው መልእክት ላይ የጸጋ ስጦታ ልዩ ልዩ እንደሆነ ግን የእመቤታችን ጸጋ እናትነት የእናትነት ጸጋ ይሄ መርገመ ኃጢያት የአዳም በደል ከሴቶች መካከል በብሉይ ኪዳን የነበሩ ሴቶች ምንድን ነበሩ መርገም ላይ ነበር እንደውም የተቀመጡበት የነኩትን እሱንም የነካ ሁላ የረከሰ ይሆናል ስለዚህ መናጻት ይተበቀበት ነበር ተናጽቶም አንድ ቀን ሙሉ እርኩሰት ላይ እንዳለ ይቆጠርበት ነበር ስለዚህ ከነሱ መካከል ተለይተሽ አንቺ ምንድነሽ የተባረክሽ ነሽ ይሄ ነገር መርገም مرجمات أنت أبصو بودانش على المتام بلو سيما سكر اللاتم وراسو كدوس جبريل بانشيزن دهينا قريلهم لما هذا أنست بانشيزن ديلهم أسكدمو أيودوش كمك بكبيت مقدس بياسوتشم كمقدس بلاي نستشي تجنيشو الناسو كقربوت مقدس بلاي إجزابير تابوت كاللبت بلاي مقدس هون شيء تجنيشو إجزابير لول ما دري ولا رجش يفكروا أنتي كالناسو مكاك تلايتش كدستنا شالات يتباركشنا شالات نبيتاشين كدس دنجل ماريامن كدوس جبريل من دناوت أنت عبّس وندل اللبات مرجمة عدّم وهم دمو يعدّم بدل مرجمو ودرس وندال ثلا لفه يمين أجرن تللكو مسرجانو هيك يمسح كدوس كفل راسو وندم ما تشرم عبارة توتال نجرجن إهننو بورزي سايد على يوم نبارة مكنياتهم كدوس جبريل إهنن سين نجرات حوالي كدوس باولوس أسكدمو بكورنتوس سووا شيء سجاستو توش ليو ليو ناتشبرو سين أجرن راسو حوالي كدوس باولوس بلبسو زرف موت ياسنسان برا كدوس بيتروس دمو بتلاو دمو موت ياسنسان برا يولد توس أجا يتلاقي يس أجا نبر ما بيتاجين كدوس دنجل ماريم بن يتسات أجا جن يس أجا هولو ما دري أيهونو أجا هولو يمي ستون بالبيت أساد درال لتشنا تساد درال لتشمنا أجا يتمل لتشنا برج أسكت دما أجزابير يمي أدربت ثابت بوريت يمي سراو ثمرتو كإنجاتوج ثمرتو شمسر شاتير كمي بال يزافنجت كم ما ينقص بل كم ما يبلو بيكبر بر ما يبلو كم ما يبسبس بيكبر كم ما يبسبس انجت ثمرتو ثابوت يزغاجال يام ثابوت እግዚአብሔር መንፈስ ያድርበት ነበር ያ እግዚአብሔር መንፈስ ያደረውን ህዝቡን ይገናኝ ነበር ህዝቡን ይባርክ ነበር ነገር ግን መልአኩ ቅዱስ ገብርኤል ወደሷ መጥቶ ሲያበስራት ግን አንቺን ያስወጡሽ ከዛ ከመቅደስ ካስወጡሽ አንቺ ተበልጫለሽ እግዚአብሔር ያ ታቦት ላይ የሚያድረው በመንፈሱ ነው ነገር ግን ዛሬ ባንቺ በአካሉ ያድራል በመንፈሱ ያገኙት የነበረውን እግዚአብሔርን አንቺ ነሻውን በአካል መስጫቸው ያ ታቦት የሚሰራው ነቀዝ ከማይበላው ከሸምሸር ተጥይር እንጨት ነው ተመርጦ እንደተሰራው ሁሉ ነቀዝ ከተባለው ኃጢያት መርገም ከተላለፈባቸው ከአይሁዳውያን ሴቶች አንቺ መርጦ ያ ነቀዝ እንዳይነካሽ ታቦቱ እንደማይበሰብሱሉ ያንጨት እንደማይበሰብሱሉ የመበስበስ ወይም ደግሞ የመንቀዝ የኃጢያት ምልክትን የሚያሳይ እንጨት እግዚአብሔር እንደማያድርበት ሁሉ አንቺ ጋር ደግሞ መርገመ ስጋ መርገመ ነፍስ ወደ ተላለፈባቸው መካከል አንቺ መርጦ ልክ እንደዛ እንደ ማደሪያው መርጦ አንቺን አዘጋጅቶሻል ያንቺ ግን ይለያል አላት ምንድነው በአካል ነው መታስገኙ እነሱ በመንፈስ የሚያናግሩት አሁን ግን በአካል ይዳሱታል ስለዚህ ይሄንን ጌታ ይሄንን ልዑል ለነሱ ተጫጫቸዋለሽ ስለዚህ ወንድሜ በምን አይተው ነው መቤታችን ቅድስት ድንግል ማርያም ያ የማይነቀስ ታቦት በኦሪት እንደተዘጋጀው ሁሉ በታቦት በጸላት ይመስላታል ጽዮን ይያላት ይጣራታል ያቺ ታቦተ ጽዮን እንደሆነች ታቦተ ጽዮን በመንፈስ ብታሳድርም መቤታችን ቅድስት ድንግል ማርያም በአካል አሳድረዋለች ያ እንደማይነቀስ ሁሉ ሊቃውንት አባቶቻችን ሲያመሰጥሩት ደግሞ መቤታችን ቅድስት ድንግል ማርያም ደግሞ ኃጢያትም መርገመ አዳምም ደግሞ ነቀዝ የተባለው መርገመ አዳም ወደሷ እንዳልነካት ለዚህም እኮ ነው በትንቢተ ኢሳይያስ ላይ ጌታን እንደምትወልደው አውቀው ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሙ አማኑኤል ብሎ እነሆ ድንግል ትጸንሳለች ወንድ ልጅንም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ብሎ የነገረን ይሄንንም ቃል ደግሞ ማመሳከሪያ ሊሆን ዘንድ ቅዱስ ሉቃስ ምን አለ የድንግሊቱን ስም ማርያም ነው ብሎ ነገረን መቤታችን ቅድስት ድንግል ማርያምን ኢሳይያስ አስቀድሞ ጌታ እንደምትወልደው እንዳየ ሁሉ ስለ መርገመ አዳም አስቀድሞ ጥንተ አብሶ እንዳልነካት ደግሞ አስቀድሞ ነግሮናል በዚህ በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 9 ላይ ምን አለ እግዚአብሔር ጸባዖት ከመይያት ረፈ ለነ ዘርአ ከመሰዶምም ኮነ ወከመጎሞራ መሰልነ እግዚአብሔር አምላካችን አሸናፊ እግዚአብሔር አምላካችን አስቀድሞ ዘርን ባያስቀርልን ኖሮ አለ ኢሳይያስ እንደ ሰዶምና እንደ ጎሞራ በመሰልን በሆንን ብሎ ተናገረ ሰዶምና ጎሞራን ይሄንን ፍቺ ይሄንን የመጽሐፍ ቅዱስ ፍቺ ለማወቅ ሰዶምና ጎሞራ ማናቸው የሚሉን ታሪክ ልናውቀው ይገባል ሰዶምና ጎሞራ አስቀድሞ እግዚአብሔር አምላክ ለዘር ለስም አጠራር እንዳይሆን ከምድር የፈላውሃ አፍልቆ ከሰማይ ደግሞ እሳት አዝነቦባቸው የሰዶምና የገሞራ አንዲት ህዝብ እንኳን ሳትተርፍ ጠፍተዋል ያቺ መርገም የሰው ልጆች በዛ መርገም ውስጥ እንደቆዩ መጽሐፍ ቅዱስ ይነግረናል ስለዚህ እነዚህ ሁሉ የአዳም ልጆች በመርገም ሳሉ እመቤታችን ቅድስት ድንግል ማርያምን ከዚህ መርገም አንጽቶ ባይጠብቅልን ኖሮ አለ እንደነ ሰዶምና እንደ ገሞራ በጠፋን ነበር ብሎ ተናገረ ውድ የተዋዱ ልጆች እንዳይረሳ ደግሞ የሰው ልጆች እግዚአብሔር አምላክ የፍትሃዊ አምላክ ነው مرقم انجي تلالف باتشو يقدم لنا يهوان بدل ودن سوال አልተላለፈም ነበር ውድ የተዋዱ ልጆች እዚህ ጋር ልንዘነጋው የማይገባው ነገር አንድ ነገር አለ ብዙ ጊዜ ስንናገር ስለ መርገምና ስለ ኃጢያት ተምታቶባቸው ብዙ ጊዜ በመናፍቃን ዓለም የሚጠይቁት ጥያቄ አለ የሰው ልጆች እንዳለ ኃጢያት ሰርተዋል አሁን አዳምና ሔዋን በሰሩት ኃጢያት እኛ ለምንድን ነው ምን ጠየቀው ብለን የምንናገር ሰዎች አለ ያ ነገር ከኛ ዘንድ ተወግዷል አዳምና ሔዋን በሰሩት ኃጢያት እነሱ ራሳቸው ተቀጣውበታል ነገር ግን መርገሙ ግን ከእግዚአብሔር ዘንድ የመጣችው መርገም ግን የሰው ልጆች ናቸውና ሲተላለፍባቸው ኖረዋል ያ መርገም ግን እመቤታችን ቅድስት ድንግል ማርያምን አልነካትም እያለን ነው እየተናገርን ያለነው ያ መርገም እንደ ተላለፈ ምክንያቱም እግዚአብሔር የፍታው ያምላክ ነውና በእነሱ በሰሩት ኃጢያት እነሱን አይኮንንም ምክንያቱም በብሉይ ኪዳንም በኦሪትም ጻድቃን ነበሩ ነቢያቶች ቅዱሳኖች ነበሩ ገነት የተባለችውን አይወርሱም ነበር በሲኦል ውስጥም እንኳን ጸጋ እግዚአብሔር እንደሚጠብቃቸው አብርሃም በሲኦል ውስጥ ሆኖ እንኳን ሲለምና መጽሐፍ ቅዱስ አልነገረንም ስለዚህ ቅዱሳኖችን የእግዚአብሔር ምሕረት በሲኦል ይሸፍናቸው ነበር መከራን እንዲያዩ ያደርጋቸው ነበር ስለዚህ የአዳም በደል ወደነሱ የአዳም ጥፋት እነሱ አልተቀጡም የአዳም መርገም ግን ሰው ናቸውና ከአዳም ተገኝተዋልና ሞትን ተሞታለ ተብሏልና ያቺ መርገም ግን የሰው ልጆችን ነክቷቸዋል እኛ ይያለን ያለነው ደግሞ እመቤታችን ቅድስት ድንግል ማርያምን አልነካተም ለዚህም ነው ሊቁ ያሬድ እንዲህ ያለው ማርያም ሰት ሀቱ እምትካት ውስተ ከርሱ ለአዳም ከመባህሪ ጻዳ ይላል ማርያምስ ከጥንት ጀምራ አለ ማርያምስ ከጥንት ጀምራ እንደጠራ እንቁ በአዳም አካል ታበራለች ብሎ ቅዱስ ያሬድ በዚቁ በህዳር ጽዮን ላይ ማለት ነው በዚቁ ነግሮናል ስለዚህ እመቤታችን ቅድስት ድንግል ማርያም በአዳም አካል ውስጥ እንደምታበራ እንቁ ተገኝታለች አለ በአዳም አካል ታዲያ የምታበራ እንቁ እንዴት ተገኘ ብንል አሁን እንቁ የእንቁ ባህሪ እንደሞ ስናይ እንቁ በየትኛው በጭቃ ውስጥ ቢሆን እንቁነቱን አይተውምና ያበራል ስለዚህ የሰው ልጅ አይቶት ያንን ነገር ይረባኛል ረህብ ይሆነኛል ብሎ ወስዶት ቢተቀምበት ምናል ራሱን ይቀይርበታል ጭቃ የተባለው ኃጢያት በመላበት ያዳም ስጋ ኃጢያት በመላበት እመቤታችን ቅድስት ድንግል ማርያም ያ ጭቃ እንዳይነካት እንቁ በምንም ብናደርገው ምን ይላል ጭቃ አይተላለፍበትም የጸዳ የነጻ የጠራ ነው እመቤታችን ቅድስት ድንግል ማርያምንም እንደዛ አድርጎ እንዳይነካት አድርጎ ያዳም በደል ያዳም መርገም በደሉ ሳይሆን ያዳም መርገም እሷን እንዳይነካ ጭቃ በተባለው መርገም እንዳይነካት አድርጎ እመቤታችን ቅድስት ድንግል ማርያምን ፈጥሮልናል ብሎ ተናገረ ለዚህም ነው እግዚአብሔር አምላካችን እመቤታችን ቅድስት ድንግል ማርያም ንጽህናዋ ቅድስናዋ ልክ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብሎ የመጣ አይደለም ከኦሪትም ጀምሮ ትነገር ነበር ብለን ስንናገር አስቀድሞም ኢሳይያስ ስለ ድንግልናዋ እንደተናገረው ሁሉ ስለ ንጽህናዋም ተናግሯል እንደው ማን በጣም የሚገርመኝ በዓለም መላእክት ሊቁ ቅዱስ ኤጲፋኒዮስ በመጽሐፉ አንድ ታሪክ ዘግቦልናል እግዚአብሔር አምላካችን ማይምረ ሁሉ ነውና ሁሉን ያውቃልና ሰውን አስቀድሞ ከመፍጠሩ በፊት ሰው እንደሚበደለው ሰው ኃጢያት እንደሚሰራ ስለሚያውቅ ሰውን ከመፍጠሩ አስቀድሞ ለመላእክት በእሳታውያን መነጽር በሰማይ ላይ ስሎ አሳይቷቸዋል ስለ ሰው ልጅ ክብር አሳይቷቸዋልና የሰው ልጅን ክብር ሲያሳያቸው በአራያው በአምሳሉ እንደሚፈጥሩት ሲያሳያቸው እግዚአብሔር አምላካችን ባንተ አራያማ ባንተ ምሳሌማ የምትፈጥረው ከሆነ ፍጠረው እንይህ በሱ ላይ አንተነትን እንይህ አሉት ከዛን እግዚአብሔር ማይምረ ሁሉ ነውና እነሱ ፍጡር ምንም እንኳን መላእክት ቢሆኑ እንኳን ፍጡር ናቸውና የወደፊቱን እሱም ያቆን ሊያውቁ አይችሉምና የሰው ልጅ ሲበድል ያሳያቸዋል የሰው ልጅ ሲበድል ወይ አንተን በድሎ አንተን የመሰለ አምላካችንን በድሎ ከሚያስቀይም ባትፈጥረው ይሻላል ብለው ደግሞ ሁለተኛ ሐሳብም ሰጡ ለዚህም እኮ ነው መልአከ ምክሩ ቅዱስ ሚካኤል እንለየለ አማካሪ መልአክ እያልን እንጠራው ይለ በነገራችን ላይ አማካሪ መልአክ ስንል ልክ አንድ አሰሪና ሰሪ ተቀጣጣጥረው እንደሚሰሩ ይሄን አድርግ ይሄን አታድርግ ተባብሎ የሚነጋገሩ ሆኖ ሳይሆን እግዚአብሔር አምላክ በቸርነቱ የሚያደርገውን ነገር ለቅዱስ ሚካኤል ይገልጽለታል ብለን ስናስተምር ነው እንጂ መልአከ ምክሩ ለቅዱሳኖቹ እሱ በፈቀደው መጠን ይገልጽላቸው ነበር ለዚያም እኮ ነው አብርሃምን በእውኑ ከወዳጄ ከአብርሃም የምደብቀው አለን አስቀድመን እኮ ሰዶምና ገሞራን ከማጥፋቱ በፊት ላጠፋ ሊሄድ ነው ወዳጄ አብርሃም ብሎ ከወዳጆቹ ጋር እንደሚማከር በመጽሐፍ ቅዱስ ላይ አይተናል ስለዚህ እነዚህ ባለሟሎቹ ናቸውና ያማክራቸዋል ሰው ልጅን እንዲበደል ሲሰራ ሲያሳያቸው አይ አንተም በድሎ ከሚያስቀይምማ አትፍጠሩ አሉ بزا بادام بدل وست اندمت تابر ارغو دمو اسقدمو يزيم نو تامر ماريام بهلينا املاك نبرش بلبس اللاسي نبرش ايالن منناغرو لذي نو እመቤታችን ቅድስት ድንግል ማርያም ንጽህናዋን ቅድስናዋን ምንም እንኳን አዳም ስቱ ውዱቅም ቢሆን እንኳን እመቤታችን ቅድስት ድንግል ማርያም እንደንቁ እንደምታበራ አሳያቸው ለመላእክቶች ወይ ስለሷስ ፍቅር ፍጠረው ተሰቅለህ አንተም ከሷም ከስጋዋ ስጋ ከነፍሷም ነፍስ ነስቶ እንደሚወለድ ስላወቁ አንተነትን ምናይም ኮነማ አምላካችን ወይ ፈጥነ ፍጠርልን መላእክቶች አምላካችንን እንደጠየቁት ኤፒፋኒዮስ በዚህ በመጻፍ አክሲማሮስ ላይ ይሄንን ታሪክ ይነግረናል ለዚህም ነው እመቤታችን ቅድስት ድንግል ማርያም በህሊና ስላሴ በህሊና እግዚአብሔር በልበ እግዚአብሔር ተስላ የተቀመጠች ነች የመርገመ አዳም የአዳም መርገም አልያዘችም ብለን ስንናገር ነው ለዚህም እኮ ነው መልአኩ ቅዱስ ገብርኤል ወደሷ ሲመጣ ታሪኩን ግን ሊቃውንት መተርጉማን ሲናገሩት እጅግ በጣም ልቦኔ የሚመሰጥበት ቅዱስ ገብርኤል እኮ ከራማ ላይ ሲወርድ ሂድ እናቴን አብስር አስቀድሞ ለዘካርያስ አብስሮት ነበር በምን በመስዋዕት ወኩል ጋር በቀኝ በኩል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ አብስሮት ነበር አሁን ደግሞ እናቴን ሂድ ከሷ እወለዳለሁ ከስጋዋ ስጋ ነሳለሁ ከነፍሷ ነፍስ ነሳለሁ ሂድ የብስራትን ነገር ዜናው ተፍስት መጋቢ ሐዲስ ይያል ምን ጠራው ኮለዚ እኮ ነው አብስራት ተብሎ ቅዱስ ገብርኤል ሲነገረው ሰውና መላእክት ሊታረቁ ነው ሰውና እግዚአብሔር እርቅ የጸቡ ግድግዳ ሊፈርስ ነው ተነግሮታል ገብርኤል በዚህ ደስታ እጅጉን ክፉን ያማታ ከራማ ሲወርድ እንደም እንደ ነጎድጓድ ሊቃውንት መተርጉማ ሲናገሩ እንደ ነጎድጓድ ይሰማ ነበር ይላል እንደ ነጎድጓድ አንድም ደግሞ በሌላም ሲተረጎም ደግሞ ገብርኤል እመቤታችን ቅድስት ድንግል ማርያም ብሉይን ከሐዲስ ያዘች ነች መጻፍን ጠንቅቃ ኦሪትን ታቅ ነበር አስቀድሞ የአክስቷን ባል ወይም ደግሞ የኤልሳቤጥን ባል ካህኑ ዘካርያስን ሲያበስር ምን ብሎት ነበር ወንድ ልጅን ተወልዳለ ሲል እንዴ በርጅኔ ወራት ብሎ ጠይቆታል መልአኩም ብስራቱን አልተቀበለውም ነበር ለዛ ነገር ዲዳቶናል ይሄ ነገር እኔ በእግዚአብሔር ፊት የምቆመው ገብርኤል የኔን ቃል አቃላልና አፍ ዲዳ ይሆናል ይሄ ነገር እስኪፈጸም ድረስ ብሎት ዘካርያስን አፉን ዲዳ አርጎ ነበር አልተቀበለውም ነበር ነገር ግን እኮ ዘካርያስ እኮ ማየት ይችል ነበር ማኑኤል ሶምሶምን ወልዶት ነበር አረጋዊው አብርሃምም እኮ ኤልሳቤጥ በርጅኔዋ ወራት እኮ ልጅ እንደሰጣት እግዚአብሔር አምላካችን ኦሪት ጽፋለት ኦሪትን የሚያነብ ካህን ነበር ያውቀ ነበር ማኑኤልም ሶምሶምን የወለደው በርጅና ወራት ነው ማስረጃ አምጣልኝ መልአኩም ቢለው ለእግዚአብሔር የሚሳነው ነገር የለምና የተደረገን ነው እግዚአብሔር ያደረገውን ነገር ነው ባንተ ላይም ይደረጋል ብሎ ይነገራል አሁን ግን ወደ ቅድስት ድንግል ማርያም ግን ሲልካው ያለ ዘር አብሲ ነው ዘር ያልተዘራባት እርሻ ያለ ዘር መሬት አብቅላ ትገኛለች ይያላት ነው አሁን እንደ ሰውኛ እንደ ስብከት ሞኝነት እመቤታችን ቅድስት ድንግል ማርያም ይኩነኒ በከመትቤለኒ ብላ ተቀበለዋለች እንደ ሰውኛ ግን ሞኝነት ነው የስብከት ሞኝነት ነው ሞኝነት መስሎ ነው አሁን ሳይዘራ ይበቅላል ያለ ወንድ ዘር ተወልዳ የሰው ልጅ ይወልዳል ተብሎ ቢነገር ይሄ ሞኝነት ነው በዓለም ዘንድ ሲታይ አሁን እንደ ሰውኛ ሊያስረዳት እየመጣ ነው ስለዚህ ያ ነገር ጨንቆታል ማስረጃ አቅርብ ብትለኝ ምን አይነት ማስረጃ አቅርባለሁ ብሎ ተጨንቆ ነበር እና ተጨንቆ ክንፉን ሲያማታው እንደነጎድጓድ ይሰማ ነበር የሰማዩ መላእክት እኔ በጣም ግርም የሚለኝ የእመቤታችንና የቅዱስ ገብርኤልን ቃልን ምልልስን ሲሰሙ ይዛን ቀን ነው ምስጋና የቆመው በሰማይ ዘንድ አንድ ቀን ነው ምስጋና ቆመው የሚያውቀው ይላሉ ሊቃውንት መተርጉማን በሰማይ መላእክት ዘንድ ምስጋና ቆመ እመቤታችን ቅድስት ድንግል ማርያም ምን ትለው ይሆን ብለው መልአኩ ቅዱስ ገብርኤልም ሲያበስራት ጸጋን የተመላሽ ወይ ደስ ይበልሽ እግዚአብሔር ካንቺ ጋር ነውና አሁን ያላዩት አምላካቸው ስጋ ለብሶ ሊመጣላቸው ነው አስቀድሞ አሳይቷቸው ነበር ስለዚህ መላእክትም እንኳን ሳይቀሩ ጓግቷል ከምንም በላይ ደግሞ በሰውና በመላእክት ዘንድ ጸብ ነበር ምክንያቱም ባለማዋሎች እግዚአብሔር ባለማዋሎች ነው የበደለው የፈጠራቸውን አምላክን ነበር የሰው ልጅ ስለዚህ የምታስታርቅ እመቤት ጋር ነው የላከው ገብርኤልን ለዚህም ነው እንደውም በድርሳነ ቅዱስ ገብርኤል ላይ ከመይት ድንግጽም ቃሉ ማህያዊ ከቃሉ ማህያዊ ከሆነው ህያው ከሆነው ከቃሉ አነጋገር የተነሳ እንዳስደነግጥ ህቡ ስሞችን እንደሰጠው ቅዱስ ገብርኤልን መድህንኤል ህያውታኤል አውካኤል ተርቡታኤል ግኤል ዝኤል ቡኤል የሚባሉትን ስሞችን እግዚአብሔር አምላክ ለእመቤታችን ቅድስት ድንግል ማርያምን ሊያበስር ሲሄድ ከቃሉ አነጋገር አይታ እንዳትደነግጥ የሰጠው የራሱ ስሞች ነበር እና ቅዱስ ገብርኤልም ይሄንን ተጨንቆ ነበር ማስረጃ ለማያቀርብ ነው እመቤታችን ቅድስት ድንግል ማርያምን ምን ረታት ታዲያ ልክ እንደ ካህኑ እንደ ዘካርያስ እንዴት ይሆንልኛል ይሄ ነገር እስቲ ማስረጃ አምጣልን زر ساي زر ربّت يبقى على أرشان عصايين يالا زر أبسي يولد سو يتحلّ بدأ مت أيك تشلنا برا مبيت هاشين كده سنجل ماريام قل يزمتها بالله بيتنيج أرم مواجهك بتأم مياس قرمنو ملاك توش سنكون سايكارو يمياس قرم زمتان دالله تينا قرونا ما ترجمان ليك أون تعباتو تاجن النام مبيت هاشين كده سنجل ماريام سأجاني ثمن لاشوا يدرس سبليش زهبير كانشي قارنونا كاسي توش مكاكل أنشي يتبارك شنش على كذا يهي نجر النوتس النشالش وندرجين تول جالش سمونم إيجاسوس تيوالش إنه هو إجزابي راملاك يابطوني دعوة الزفاني ستوال من قصتو ما يعرفهم لمن قصتو في السامية اللوم إيجالس يا بسرات يرولو كلا بالي ميو تاجن كريستن كلمارة بمسافة كرسي ما جمارة كلا منو يهي نجر عندما يهون اللينياله إنزا يأمر بأسيارتشو وندرس علاك عندي تهون اللينيال وات أيك أشوف ميو تاجن يرول هاي لجار دبشال من فسق كرسي مسألة دبشال ይሄ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው እነሆ ኤልሳቤጥ ካንቺ ወገን የምትሆን ከሸመገለች ካረጀች በኋላ ልጅን አገኘች ጸነሰች መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና አላት አሁን ገብርኤል ለእግዚአብሔር የሚሳነው ነገር የለምና የሚለው ቃል አሁን እመቤታችን ቅድስት ድንግል ማርያም ይኩነኒ በከመ ትቤለኒ ብላ ተቀበለችው ለእግዚአብሔር የሚሳነው ነገር የለምና እኔ የእግዚአብሔር ባሪያው ነኝና እንደ ቃልህ ይደረግልኝ ብላው ተቀበለች የሁሉ ታሪክ ምናገኘው በሉቃስ ወንጌል ላይ ምናገኘው ታሪክ ነው ስለዚህ ወንድማችን መቤታችን ቅድስት ድንግል ማርያም መላእክቶች እንኳን ሳይቀሩ በእንደዚህ አይነት ክብር ሊቃውንት መተርጉማን ይነግሩናል ወደሷ ሲያበስሯት አስቀድሞ እኮ የመላእኩን ብሳት ብንመለከት ያ የወደቀውን የአዳምን ስጋ እንዳለበሰች ነው ጭቃ በተባለው መርገም መቤታችን እንደምታበራ እንቁ ሊቁ ያሬድ እንደነገረን ሁሉ አዳም የበደለው ስጋ መቤታችን አለበሰችው አዎ መዳኒቴ ብለዋለች አሁን ዳልከው መዳኒቴ ተለዋለች መቤታችን ቅድስት ድንግል ማርያም ግን እመቤታችንን ያዳናት ከኛ ድህነት ጋር አንድ አይነት ድህነት አይደለም እመቤታችን ቅድስት ድንግል ማርያምን እንዴት አዳናት ብለን ከተናገርን አሁን ምሳሌ ልንሰጥ እንችላለን አንድ ሰው ለምሳሌ ከፎቅ ላይ ወድቆ ተሰብሮ ሐኪሞች አዳኑት ያ ምንድነው የሚባለው አዳኑት ያ ሰውዬ ሐኪሞቹን አዳናችሁኝ ወይ መዳኒቴ ብሏቸው ሊጠራቸው ይችላል أما بيتاچن ቅድስት ድንግል ማርያም ግን አዳምን ባዳነው መልክ አይደለም ያዳናት አስቀድሞ ያ ውድቀት የተባለው አንድ ሰው ከፎቅ ላይ ወደቃ ውድቀት የተባለው ኃጢያት መቤታችን ቅድስት ድንግል ማርያምን እንዳይነካት አድርጎ ጠብቋታል ያንን ስለመታቀ መቤታችንን መዳኒቴ ብላ ተጠራዋለች መጽሐፍ ቅዱስ ይሄንን ሲነግረን ነው እና አስቀድሞ መቤታችን ቅድስት ድንግል ማርያም አዳናት እንጂ ያ የወደቀውን የበሰበሰውን ስጋ ማለት በኃጢያት የበሰበሰው ያ ሸምሸርሸጢር እንደማይበሰበሰው ሁሉ ከንጨቶች ተመርጦ የእግዚአብሔር በመንፈስ የሚያድርበት የእግዚአብሔር ታቦት እንደሚዘጋጅ ሁሉ የሚበሰብሱት እንጨቶች በተባሉት አይሁዶች መካከል ወይም ደግሞ የሰው ልጆች መካከል ሙሉ የሰው ልጆች መካከል እመቤታችን ቅድስት ድንግል ማርያም ልክ እንደ ሸምሸርሸጢር የግራር ዛፍ ኃጢያት ነቀዝ የተባለው ኃጢያት ሳይነካት እግዚአብሔር አስቀድሞ አዳናት ብለን ነው ምናስተምረው እና ወንድማችን እንደነዚህ አይነት ነገሮችን ጥንቃቄ በጣም ይፈልጋሉ በእንደዚህ አይነት መንገድ ሌላውም ሰው ይሄድበታልና ምሳሌው እንደሰጠውት ሁሉ ማለት ነው ያ ሰውዬ አስቀድሞ ወደቀ አይደለ ወድቆ ቢያድኑት መዳኒቴ እንደሚሉት ሁሉ ከመውደቁ በፊት የሆነ ሰው ይዞት ቢያተርፈው ያንን ሰው ምንድነው የሚለው አዳንከኝ እኮ ነው የሚለው ወይኔ ቶ ወድቅ ከላይ ተፈትፍጮ ወድቄ ነበር አዳንከኝ ነበር የሚለው እመቤታችን ቅድስት ድንግል ማርያም አዳም ከፎቁ ወርዶ እንደተጎዳው ሰው እንደሚመሰል ሁሉ እመቤታችን ቅድስት ድንግል ማርያም ደግሞ ከፎቁ ሳትወድቅ ወይም መርገም ያዳም መርገም ሳይደርስባት አስቀድሞ እግዚአብሔር አዳናት ብለን ነው ምናስተምረው እና እንደነዚህ አይነት ነገሮችን ክሊር ሆኖ ለህዝቡም ቢተላለፍ ምክንያቱም እይታውን ብዙ ነው ለዚህ ከስርም ኮሜንትም ለማንበብ ሞክር ያለው ብጅታ የሚፈጥር ነገር ነው ሜቢ አንተ እንደዚህ አይነት ነገሮችን ላታስብ ትችል ይሆናል ግን ያ የወደቀው ስጋ ስንል እመቤታችን ቅድስት ድንግል ማርያም የወደቀውን ስጋ እንዳለበሰች ቅዱስ መጽሐፍ በረም ቢነግረናል አንድ አንድ ሊቃውንት ትምህርቶችን እንነጋገርበት ኩለንታኪ ሰናይት እንተ ሀቤ አልብኪ ነውር ወኢምንትኒ ላይሌኪ ይላል ሁለንተናሽ ውብ ነው በላይሽም ምንም ነውር የለብሽም ሰለሞን በመሐልዩ ምዕራፍ 4 ቁጥር 7 ላይም ገልጾልናል መኑ ይእቲ ዛቲ እንተ ትሄውስ ከመጎህ ጽዱት ወብርህት ይላል ደግሞ እንደ ጎህ የምትጎበኝ ንጽህትና የምታበራ ይህቺ ማናት ብሎ ይጠይቀናል ሰለሞን ምዕራፍ 8 ቁጥር 5 መሐሊ ላይ ምናገኛቸው ነው ይሄን ወሶበረ ከበ ስጋሃ ቅዱሰ ላቲ ድንግል ወነፍሳ وسبركها سجاهك الدوسة لاتي دنجر ونفسك الدستة فترى لوتو مقدسة زبوتو نفس يزيش دنجر لسجاوان كدوس نفسوانم كدست هونو باجنيا جيزيلان نبابيت نفس ياللون مقدس فترى لت يلنال كدوس يوانس أفورك بزي بهمانو تابو مراف سلسة سدست كقطر أسرع مستلهم يقتل لنا بزونه وسوبرية نسهنا كلا ليهو إجزاهير عب فنوا هابيكي ملاكو برهاناوي زسمو جبريلا نسهنا شنن باي جزء أرسو إجزاهير جبريل ميبال برهاناوي ملاكون ودان تلاك بلو أبا هرياكوس بكداسي مريم لي كتر أربعة مستلي قلصو لنا سلزي ما بيساشين كتستنجل مريم أسكت دموت أنت هبسون دريلي بات بزو مسافة ليكاون توتشين جبتم بالنانب ليكاون تم بنتيك ይሄ በጥንት አብሶ ዙሪያ ላይ ያለውን ነገር በጣም ግልጽ ሆኖ ይነግሩናል ምክንያቱም ለክ እንደ ካቶሊኮች ኃይለ አረማዊት ብለን መታስተምር ቅድስት ቤተክርስቲያን የለችንም አው መዳኒቷ ነው መዳኒት ይብላ ተጠራዋለች ነገር ግን አዳምን እንዳዳነው ሳይሆን ኃጢያት የተባሉ ሳይነካት ከኃጢያት አስቀድሞ አዳናት ብለን ነው የምንናገረው እግዚአብሔር አምላካችን ለሁላችንም የምናስተውልበትን ልቦና ይስጠን እና ወንድሜ ያው ስናስተምር መንፈሳዊ የሆነ ነገር ከመንፈስ ቅዱስ ነውና እናገኘው ጥንቃቄ በተሞላ መንገድ ብናስተምር ባይነኝ ምክንያቱም ሊቃውንት አባቶች አሉ እነሱን ጠይቆ እኛ በመሰለን ሲያሆን ምን ይላል አንድምታውስ አስተምሮቱስ ምን ይላል የሚለውን ነገር በደንብ አድርገን ጠንቅቀን ብናስረዳ መልካም ነው ምናልባት ኮንፊውዝድ የሚያደርግ ነገርም ካስተማርን ወዲያውኑ ለዛ ምላሽ መስጠት ነው ይሄን ቪዲዮ ከተሰራ በርግጥ ትንሽ ቆየት ብሏል ነገር ግን ኮሜንቶቹ በጣም ብዙዎቹ ስለ ጥንት አብሶ ላይ ፎከስ አድርገው ስለተናገሩ ነው የቅድስት ቤተክርስቲያናችን አስተምሮ ደግሞ ይህ ነው እግዚአብሔር አምላካችን ለሁላችንም የምናስተውልበት ልቦና ይስጠን ውዴ ተዋዱ ልጆች እኛም ተጠግተን ሊቃውንቶችን ልንጠይቅ ልንማር ይገባል ወንጌልን ስንማር ልንሰላች አይገባም እግዚአብሔር አምላካችን ወንጌል ወደ እግዚአብሔር የምታቀርብ ነችና ወንጌልን በረም ተንቀቀን ብናውቅ አስቀድመን ስንናገር ስለመቤታችን ስለ ቅድስት ድንግል ማርያም ንጽህና ብቻ አይደለም መቤታችን ቅድስት ድንግል ማርያምን የነቀፉ የመሰላቸው መናፍቃኖች ስተዋልና በክርስቶስ ጌትነትም በክርስቶስ ሁሉን አድራጊነትም ጣልቃ ገብተው ያልሆነ አስተምሮት እያስተማሩ ስለሆነ እንደነዚህ አይነት ነገሮችን ነገረ ማርያም ነገረ ክርስቶስን ጠንቅቀን ልንረዳ ይገባል አይማደ ሚስጥራቶችንም እንደዚሁ ጠንቅቀን ልንረዳ ልናውቅ ይገባል ለዛሬ ያቀርብኩላችሁ ይሄን ይመስላል ከቪዲዮም ብዙ ነገር እንደተማራችሁበት አክሊል ምክንያት አድርገን ብዙ ትምህርቶችን ተማምረናልና ከቪዲዮ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ እንደዚህ አይነት ነገሮችን ሲኖሩ ኢንቦክስ ላይ እየላካችሁልኝ ይሄን ምን ተልዋል እያላችሁ የምታበረታቱኝ ወዳጆቼ እግዚአብሔር አምላክ ያክብርልኝ በኮሜንት መጠየቃችሁኝ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ አሁንም ከቪዲዮ የተሰማችሁን የተማራችሁበትን ቁም ነገር ግርም ያላችሁ ነገር ካለ ኮሜንት ላይ አሳውቁኝ ለቻናሌ ማዲስ ከሆናችሁ ሰብስክራይብ ላይክ ሼር በማድረግ ቤተሰብ ሁኑ ቤተሰብ ሆናችሁ የደወል ምልክቷን ካላበራችሁ ኖቲፊኬሽን ኦል የምትሏን የደወል ምልክት መጫናችሁ እንዳዘነጉ ምክንያቱም YouTube እኔ መስራውን ስራ ሁሉ ጊዜ ወደ እናንተ ተደራሽ እንዲያደርግ ኖቲፊኬሽን ኦል የምትሏን ምልክት ማብራታችሁን እንዳዘነጉ እስከመጨረሻው ድረስ አብራችሁን ስለተከታተላችሁኝ በሉል እግዚአብሔር ስም አመሰግናለሁ ይቆየን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን እምየ እዝየ ወእስከ